ያ ሁሉ የኢትዮጵያ ቅርስ እጃቸው ላይ ገባ። በየአመቱ 800,000 ሰዎች ራሳቸውን ያጠፋሉ በአለም። መስቀሎች፣ ታቦታት፣ ምኖች እንግሊዝ ውስጥ ነው ያሉት። አሁን ካጠፋ ነው ግን አብረን ነው የምንጠፋ። ሰርቫይቭ ለማድረግ ኢትዮጵያ ታስፈልጋቸዋለች። ይህን ትውፊት፣ ይህን ባህል ያቆየች ያበለጸገች ይቺ ቤተ ክርስቲያን ናት። ለአዳም ምትክ የሆነችው ቤተ ክርስቲያን ናት። ትልቁ ሚስጥር ያለው ቤተ ክርስቲያን ውስጥ ነው። የደን ባለስልጣን መሆን የሚገባት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ናት ብሎ ተናገረ ፈረንጁ። በዓለም ላይ የህትመት ማሽን ባልነበረበት ዘመን የብራና መጽሐፍት ተጽፈው እስካሁን ድረስ ከዚያ ቀጥሎ ተርፈው እስካሁን ድረስ በተባበሩት መንግስታት በዩኔስኮ የዓለም የትምህርት የባህልና የሳይንስ ማዕከል 12 የብራና ጽሁፍ ቅርሶች ተመዝግበዋል። ኢትዮጵያ ያን ያክል የተመዘገበለት ሀገር የለም። ሌላው ያንን ብቻ ሳይሆን የተቃጠለው ተቃጥሎ የተረፈው እስካሁን ድረስ የህትመት ማሽን ባልነበረበት በእጅ የተጻፈው በብራና የተጻፈው መጽሐፍት ብዛት በዓለም ላይ ኢትዮጵያ አንደኛ ነች። የዱት ባታቃጥለው ኢማም አህመድ ባያቃጥሉት እዛ በሱኒስም ጊዜ እንደዚሁ ጉዳት ባይደርስበት በደርቢችም ጊዜ ጉዳት ባይደርስበት በጣሊያንም ጊዜ ከዛም ወዲህ በቅሰጣና በተለያዩ መንገዶች ጉዳት ባይደርስበት የኢትዮጵያ ብራና መጽሐፍት እጅግ በእውነት በእውነቱ የት ይደርስ ነበር? ቅርሷ ይበዘበዛል ጠፍቷል ብለው ስላመኑ አጼ ቴዎድሮስ ትልቅ ሙዚየም አሰርተው ኢትዮጵያ ውስጥ ያሉ ታላላቅ ቅርሶችን ወደ መቅደላ እንዲመጡ አድርገዋል። ከዛ ያው ከዚህ ከናፒር ከእንግሊዞች ጋር በነበራቸው ጦርነት እንግዲህ ጦርነት አይሎ አጼ ቴዎድሮስም ያው እጅ አልሰጥም ብለው ያው እንደ ፈረንጅ እጅ ላላየውም መንጋ መሳፍንትና መኳንንት ያንቀጠቀጠ ነበልባል እጄን ሊያዘው አለ። የሚፋጅ እሳት አልወሎ ነው በለው፣ ደግሞ እጄን ብትሰጥ በክብር እንይዛለን ይለኛል። በየት ሀገር ነው እስረኛ በክብር የሚያዘው? ወይስ በሌላ አፍሪካ ሀገር እንደለመዱት እኔን እስረኛ አድርገው አገሬ ኢትዮጵያን በቅኝ ግዛት ሊይዙ? እኔ እንደው ህይወቴ እያለች አገሬ ኢትዮጵያን ከጥቁር ዘራፊ አውጥቼ ለነጭ ዘራፊ አልሰጥም ብለዋል ብለው እያሉ ተናግረው የተሰቡበት ቦታ ነው መቅደላ። ከእሳቸው መሰዋት በኋላ መቅደላ ተዘረፈች። አንዱ ይቅርታ መጠየቅ ያለባት ቢኖር መካስም ያለባት ብትኖር እንግሊዝ ነች። አጼ ቴዎድሮስ እንዲሞት መንስኤ የሆኑት እንግሊዞች ናቸው። ያ ሁሉ የኢትዮጵያ ቅርስ እጃቸው ላይ ገባ። እንደ ስቴት እንደ መንግስት ይዘው መሄድ ቢያቅታቸው ጨረታ አወጡት። ያን ሁሉ ጨረታ ወጥቶ ትልልቅ ብራናዎች፣ መስቀሎች፣ ታቦታት ሁሉ አልቀሩ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንድትጎዳ የረቀቀ ደባ የሚፈጽሙ እነሱ ናቸው። በጣም የሚገርመው ቅርሱንም አስበው እንደመጡ የሚያስታውቀው የቅርስ መዝጋቢ ከለንደን ይዘው ነው የመጡት። የቅርስ ሰው እንግዲህ የቅርስ ሰው ምን ይሰራል? ጦር ሜዳ ይዞ ለመሄድ ነው የመጣው። እና እነዛን ሁሉ ታላላቅ ቅርሶች በዝሆኖች ብዙ ዝሆኖች በበቅሎች አድሬው ከመቅደላ ወደ ብሪቲሽ ነው የወሰዳቸው። እና እነዚህ የሄዱት ቅርሶች እንግሊዝ አልበቃ ብሏቸው ወታደሩ ማነው ጀነራል ናፒር ይሰጥ ነበር ስጦታ የኢትዮጵያን ቅርሶች ለጀርመን፣ ለፈረንሳይ እስከ የቅርቧ እስራኤል ሁሉ እነዚህ ቅርሶች አሉ መጥተው በልዩ ልዩ ምክንያት። ኢቨን እኮ ስለ ቅርስ ያለንን አመለካከት እኮ ቀይረውታል። ቅርስ ነው እንዲታይ ነው ብለው እኮ ሙዚየም ስኮፒ አድርገው ነው የሚያስቀምጡልህ እንጂ ውስጡ ያለውን ነገር እኮ ኳንቲፋይ እንድታደርገው ራሱ እኮ አይነግሩም ወይ አያሳዩም። ብራና መጽሐፍቶች በየሙዚየም የተለያዩ ቦታዎች ላይ ተቀምጠው ልታይ ትችላለህ። እንድናያቸው አይደለም እኛ የምንፈልገው፣ እንድንጠቀምባቸውና እንድንገለገልባቸው ነው የምንፈልገው። ቅርስ ከመውሰድ አልፈው የጸጉራቸውን ቆዳ እዚህ ተሽለጠው ነው ጸጉር ወሰዱት፣ ሹሩባቸውን ወሰዱት ከነ ቆዳቸው። ጭካኔው እዛ ድረስ ደርሷል።
ከዛም ማለበቃ ብለው ልጃቸውን ሉል አለማየሁን ወስደዋል። ብዙ ጊዜ የምንሰማው ነገር አለ አይደለ? የኮካ ኮላ ቀመር አይታወቅም። በኮካ ኮላ ቦርድ ወይ የኮካ ኮላ አካላቶች ብቻ የሚታወቅ ቀመር አለ። ከኒውክሊየር ጋር የተያያዙ ቀመሮች አሉ። አሳልፎ አይሰጡም። ለምንድን ነው የማይሰጡ? የኃይላቸው መሰረት እሱ ስለሆነ ነው። ገብተዋል? ለእኛ ለኢትዮጵያውያንም እነዚህ ብራናዎች ኒውክሊየር ሳይንሳችን ናቸው፣ ወይም ቀመሮቻችን ናቸው። ጥንት ኃያል ስንሆን እነሱ መሰረት አድርገን ነው የሆን ነው። እነሱን ነው አሳልፈን እየሰጠን ያለ ነው። የፈቷቸዋሉ፣ ያልፈቷቸዋሉ፣ የማይፈቷቸዋሉ፣ በኢትዮጵያኖች ብቻ ደግሞ የሚፈቷሉ። ፋይናንሻል ታይምስ የተባለ የእንግሊዝ ጋዜጣ አለ። ብሪቲሽ ላይብረሪ ውስጥ ሙዚየም ውስጥ ያሉ ከመቅደላ ወደ ብሪቲሽ የመጡ ብራናዎች ብቻ ብራናዎቹ ብቻ በገንዘብ ቢተመኑ ይላል 2 ቢሊዮን ፓውንድ ይወጣሉ። ሌሎቹ ሙዚየም ውስጥ አይደለም። በጣም ብዙ ማንቸስተር ውስጥ ምን ውስጥ ማለት እንትኖች አሉ። ለእኛ ፕራይስለስ ናቸው። በገንዘብ በምን ልተመናቸው የምችላቸው ቅርሶች አይደሉም። ከዛ በላይ ናቸው። መንፈሳዊ ቅርሶች ናቸው። ይቺ ቤተ ክርስቲያን ጠላት ከዘረፈው በልዩ ልዩ የስለላ መረብ በሚስዮኖች አማካይነት በተለያየ መልኩ ሲዘረፍ ከኖረው የተረፈው እንኳ አላልቅላቸው ብሎ እስካሁን ድረስ አንድ ጥሩ ሙዚየም አለ የምትለው ካለ እዚያ ውስጥ ሄደህ ምንድን ነው የምታየው? ከዚህ ከመጽሐፍ ቅዱስ ፓርት ውስጥ እንግዲህ መጽሐፈ ሄኖክ ጠፍቶ ነበር፣ የለም ነበር በዓለም ላይ። ዓለም ያ ጎሎት ነበር። የክርስትናው ዓለም መጽሐፈ ሄኖክ ጎሎት ነበረ። ጀምስ ብሩስ ኢትዮጵያ ውስጥ መጥቶ በግዕዝ አገኘው መጽሐፈ ሄኖክ፣ ሰርቆት ሄደ። ኢትዮጵያ የመጽሐፍ ቅዱስን ክፍተት የሞላች ሀገር ናት። አያቶቻችን በጣም ብዙ መስዋዕትነትን ከፍለዋል። ተቃጥለዋል፣ ተርበዋል፣ ተጠምተዋል፣ ታርዘዋል፣ ብዙ ነገር ሆኗል። እነዚህ መጽሐፍቶች ወደ እኛ ዘመን ላይ ለማድረስ እውቀቱን ራሱ ወደ እኛ ዘመን ለማድረስ በጣም ብዙ መስዋዕትነቶችን ከፍለዋል። ብራና በሚቃጠልበት ዘመን እኮ እውቀትን ለማስተላለፍ አባቶቻችን መጽሐፍቶችን ሸምድደው በአይምሮ ውስጥ ያሉ መጽሐፎች እኮ አሉ። አሁንም ድረስ በአይምሮ እየተላለፉ ያልተመዘገቡ መጽሐፎች አሉ። በነገራችን ላይ በቃ በቤተሰብ ውስጥ በጭንቅላት ብቻ እየተላለፉ ያሉ መጽሐፎች አሉ። ቅድም ያልኳቸው እነዚህ ሀሳቦች ቅድም አንተ ሀሳብና እንደገና መያዣው ቋቱ እነ 2 ቢሊዮን ፓውንድ ያወጣሉ የተባሉ ብራናዎች፣ መስቀሎች፣ ታቦታት፣ ምኖች እንግሊዝ ውስጥ ነው ያሉት፣ ማንቸስተር ውስጥ ነው ያሉት። የማንቸስተር ደጋፊ የአርሴናል ደጋፊ ለምን ለነሱ የምንሞት አልነበር ነው? አንድ ኳስ ተጫዋች በሜዳ የተቆረጠውን ወይም የተስተካከለውን ጸጉር ተስተካክለን የዛን ሰውዬ ስም ከሀገሩ ላይ ቁጭ ከምናስነሳ እንደነ ቅዱስ ላሊበላ ያሉ አባቶች ያነጹትን ህንፃ በማየትና በማድነቅ የነሱን ድርሻ ብናጎላ እኛ ተፈላጊ እንጂ የሰውን ፈላጊ አንሆንም። አያውቅም፣ አልፈርድበትም። አያውቅም፣ እንዳውቅ ተደርጓል። እንዳውቅ ተደርጎ የዛ ቡድን የማንቸስተር ከተማ ውስጥ ያለው የኢትዮጵያ ቅርስ ምን እንደሆነ ቢያውቀው እንደዛ አይደግም። ያንን የሚጠይቅ ትውልድ ነበር መፍጠር የሚገባል። በሰለጠነ መንገድ ቢዘርፉት ቢዘርፉት የማያልቅ የአውሮፓንና የአሜሪካን ቤተ መጻሕፍትና ሙዚየም አበልጽጎ ከዚያ የተረፈው እንኳ ከነሱ እጅ አመለጠው። አሁን በየቤተ መጻሕፍቱ በየመዘክሩ ብታይ ሌላ ምን ታያለህ? የዚች ቤተ ክርስቲያን የስራ ፍሬ ነው። እኔ ክርስቲያን ነኝ፣ ግን የሀረር ግብ እጅ አለሁ። ኢምር ኑር ሙጃሂድ የሰሩት እጅማ በጅፈርን ቤተ መንግስት እጅ አለሁ። በመኖሩ ደስ ይለኛል። የሀገሬ ቅርስ ስለሆነ የሃይማኖት ልዩነት ሳያግደኝ ያንን ቅርስ እጎበኛለሁ። ሙስሊም ኢትዮጵያውያኑ ወንድሞች ወገኖችም አክሱምን ላሊበላን ይጎበኛሉ። የሃይማኖት ልዩነት ሳያግደኝ ለምን? የኢትዮጵያ የጋራ ቅርስ ስለሆነ። አሁን ካጠፋ ነው ግን አብረን ነው የምንጠፋ፣ አብረን ነው የምንጎዳው። የሚጠቀም ኢትዮጵያዊ የለም። እቃው በራሱ እጅግ ውድ ነው። እዛ ውስጥ ያለው ሀሳብ ግን እጅግ ሰፊዎች ናቸው። ለምሳሌ
አንድ ብራና በ14ኛው መቶ ክፍለ ዘመን እንደተጻፈ የሚነገርለት እሱ ወሎ ደሴ ሐይቅ እስጢፋኖስ ውስጥ እንደነበረ ይነገራል። እዛ ነው ያለው ብሪቲሽ ውስጥ እና የአባ ማስያስ ድርሰቶች እንደዚህ በሚል ነው የተጻፈው። ጌታ ዓለምን ይዟቸው በመንፈስ ይዟቸው ሲዞር ሲያሳያቸው ዓለምን ምድርን ሲያሳያቸው ነው የተጻፈው እና ያዩትን ራእይ ያዩትን ነው የጻፉት። እዛ ውስጥ የሚገርሙ ሀሳቦች አሉ። ለምሳሌ ትልቅ ባህር አሳየኝ፣ በጣም ትልቅ ባህር አሳየኝ። ከዛ ማዶ ያለው መሬት ደግሞ ትልቅ መሬት አለ። ያ መሬት ወደፊት የሰው ልጅ የሚሰፍርበት መጠለያ የሚሆንበት በሚዘምንበት ዘመናዊ የሚሆን የሚያድግበት ቦታ ነው ብሎ 14th century ጽፏል። ቢ አሁን ስንተረጉመው ከአትላንቲክ ወዲያ ያለው የአሜሪካ ግዛትን ማለታቸው ነው። እነ ኮሎምበስ ምናምን ሳይሆን በራእይ አባ ማስያስ ያዩበት እንደነዚህ አይነት ሀሳቦች የነበሩበት አለ። ቀመሮች፣ ልዩ ልዩ ቀመሮች ያሉበት፣ የቀን አቆጣጠሮች ያሉበት፣ የሃይማኖት መማሪያዎች ያሉበት፣ የፍልስፍና ጽሁፎች ያሉባቸው ትልልቅ ድርሳኖች ናቸው። ከዚህ አገር ተነቅለው የሄዱት እና በትልቁ ሀሳብ ነው የሄደው። ከሀሳቡ ጋር ሀሳቡን መያዣ ቋቱም አብሮ ስላለ ያ ቋትም እጅግ ውድ ነው እና ሁለቱ አብረው ነው የተያያዙት። ስለዚህ ይችን ቤተ ክርስቲያን ይህ ትውልድ ኃላፊነት አለበት፣ አክብሮ ሊጠብቃት ይገባል። የነጻነቱ አርማ ናት። የታሪኩ የትውፊቱ የባህሉ ምንጭ ናት። ነገስታትን አንግሳ ሾማ ቀብታ ለንግስና የምታበቃ ቤተክርስቲያን እስከሆነች ድረስ ይሄ ታሪክ በውስጧ ያለ ስለሆነ ትልቅ አዋቂዎችን ማፍራት አለባት። በዘመናዊውም፣ በሃይማኖቱ፣ በፖለቲክሱም፣ በምኑም የሚበቁ ሃይማኖታቸውን የሚያውቁ ቤተክርስቲያኒቱ የሚያውቁ በልዩ ልዩ ሙያዎች ደግሞ የዳበረ የመጠቀ አእምሮ ያላቸው ልጆችን ፕሮጀክት እያደረጉ 10 20 30 ዓመት ማፍራት ይገባል እና በዛ ምክንያት ቅርሶቿን መጠበቅ የሚችል ትውልድ ማምጣት ይቻላል። ምዕራቡ ዓለም ለምን የኢትዮጵያን ብራና መጻሕፍቶች ይፈልጋል? እውቀቶች ይፈልጋል። መፍትሄ ስለሆነ ነው። አማራጭ የላቸውም። ሰርቫይቭ ለማድረግ ኢትዮጵያ ታስፈልጋቸዋለች። ኢትዮጵያ እውቀት ያስፈልጋቸዋል። ከሰሜን ኢትዮጵያ ሁለት ቅርስ ዩኔስኮ በዚህ ዓመት ከመዘገበ የሚቀጥለው ዓመት ነው። ከሰሜን ኢትዮጵያ አንጠይቅም ከደቡብ ይሁን ብለው ባላንስ ለመስራት ወይ ወደ ደቡብ ወይ ወደ ምስራቅ ወይ ምናምን ይሄዳሉ። ባላንስ ነው። ሰሜንም ሆነ ደቡብም ሆነ ምን ኢትዮጵያ ናት። ግን የብሔር ፖለቲክስ ከባዱ ባላንስ ልስራ ትላል። ኢትዮጵያን የሚጠቅም ነገር በዓለም ላይ የሚመዘገብ ነገር እያለ ትተሃው ለባላንስ ሌላ ቦታ ትሄዳል። ሚዛናዊ ልሆን ምናምን የማይሆን ነገር። ቤተክርስቲያኒቷ ማድረግ ያለባት ልጆቿን በስርዓት ትልልቅ ተቋማት በመገንባት ዩኔስኮን ምን የሚጠይቁ ኖችን በማድረግ ማጠንከር። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሃይማኖታዊ ነገሯ ይልቅ ባህሏ ይበልጣል ብለው የሚያንቋሸሹ አካላቶች አሉ እና ለእነሱ መናገር የምፈልገው ነገር ምንድን ነው? አዎ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እጅግ የሚደንቅ ባህል አላት፣ ባህል ፈጥራለች። የትኛውም ተቋም ለሺ ዘመናት ባህል የፈጠረ ተቋም የለም። ቅድም እንዳልኩ ባህል ምንድን ነው? ባህል እኮ አንድ አካል የሰው ልጆችን ለማስተሳሰር የሚፈጥረው ነገር ነው። የሰው ልጅ እርስ በርስ ሲተሳሰር፣ በስነ ልቦና ሲተሳሰር፣ በአኗኗር ዘይቤው ሲተሳሰር፣ በምጣኔ ሀብት፣ በአምልኮ ስርዓት፣ በትምህርት ስርዓት ሲዋሃድ ሲተሳሰር የሚፈጥረው ነገር ነው ባህል ማለት። የአኗኗር ዘይቤ ነው ባህል። ግሩም ነው እናቴ። ካለባበስ፣ ካጎራረስ፣ ካቆራረስ ጀምሮ ኢትዮጵያዊ ትውፊት፣ ኢትዮጵያዊ ባህል፣ ወግ፣ ስርዓት ይሄ ሁሉ
ከቤተ ክርስቲያኒቱ ውጭ አይደለም። እኛ የፈጠርነው ባህል እኮ የሰው ልጆች ወይም ማህበረሰብ ቋንቋ፣ ብሔር፣ ቀለም ሳይለይ ብዙ ጊዜ የሚባል ነገር እኮ አለ። እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው አገር እንዲገነቡ የሚያስችል ባህል ነው የፈጠረው። መንፈሳውያን ሊቃውንት ቀለሙን ልዩ ልዩ እጽዋትን አሳርረው ጥቁር ቀለም፣ ቀይ ቀለም አንጥረው አብክተው በቀላሉ የማይለቅ የበሰለ ቀለም እንደገና የበጉን የፍየሉን ብራና ዘፍዝፈው አጣርተው ጠጉሩን ስጋውን ቀፈው ንጹህ ወረቀት አድርገው እሱንም ድጓ ነው፣ ዝማሬ ነው፣ ቅኔ ነው፣ ብሉይ ነው፣ ሐዲስ ነው የሚጻፈውን ጽፈው ኮትተው ቱታን አድርገው ጠርዘው ለጄኔሬሽን ለትውልድ እንዲያገለግል አድርጋ በአያያዝ ጉድለት እንኳ በቀላሉ እንዳይቀደድ እንዲህ አድርጋ ይሄ ባህል የደረጀ ባህል በማርያም ስም፣ በገብርኤል ስም፣ በሚካኤል ስም፣ በቅዱሳን ስም ዝክር መዘከር ኮሚኒቲው እንዳይለያይ አብሎ የበላን ቅዱስ ዮሐንስ አይሽረውም ይባላል። እጅ ለእጅ ተያይዞ በተርላ በደስታ አብሮ መኖር አብሮ የበላን በሀገር ላይ በወገን ላይ ጉዳት ሲደርስ ደግሞ አብሮ መነሳት ለመስዋዕትነት እንዲያመች ይህን ትውፊት ይህን ባህል ያቆየች ያበለጸገች ይቺ ቤተ ክርስቲያን ናት። ምዕራቡ ዓለም የፈጠረው ባህል ምንድን ነው? መሰረታዊ የሚባለው ጾታዊ ግንኙነት እንኳን እርስ በርሱ እንዳይዛመድ አድርገው እኮ ነው ባህል የፈጠሩት። ከሰብአዊ ፍጥረታችን ውጪ የሆነ ባህል እንኳንስ በጾታ ላይ ያለ ሁኔታ ወንድ ከወንድ ሴት ከሴት እንዲህ ያለ የጾታ ግንኙነት በእውነት በወሬ ስንሰማውም ይቀፈነ ነበር። ከእግዚአብሔር ጋር ያለው ግንኙነቱ ተጠብቆ እርስ በርስ ሰዎች ያላቸው ግንኙነቶች ተጠብቀው ለተሻለ ዓላማ እንዲሰሩ እንዲተጉ የሚያደርጉበትን ደግሞ ባህሎች ፈጥራለች ቤተ ክርስቲያን። ለምሳሌ አንድ የፈጠረችው ባህል ምንድን ነው? ቅድም ማስተዋል ሰዎች ጤናማ መሆን መቻል አለባቸው አይደለ? ሰዎች ጤናማ እንዲሆኑ ችግሮቻቸውን መቅረፍ መቻል አለባቸው። ችግሮቻቸውን እንዲቀርፉ ሰዎች ምን መድረግ አለባቸው? ተገናኝተው መመካከር መቻል አለባቸው። ስለዚህ ቤተ ክርስቲያን ምን አደረገች? ለእያንዳንዱ ቤተሰብ ካውንስለር አዘጋጀች። ንስሐ አባት ብላ ጠራቻቸው እኛን ካውንስለር። ስለዚህ እኛ ንስሐ አባት በየቤቱ እየሄዱ ለየግለሰቡ ለየቤተሰቡ ቴራፒ ይሰጣሉ። ይህን እኮ ምዕራባውያን የተረዱት 19ኛው መቶ ክፍለ ዘመን ላይ ነው። ያሳደጉት 20ኛው መቶ ክፍለ ዘመን ላይ ነው በነገራችን ላይ። ስለዚህ አሁን ይሄ ባህል ነው። ቤተ ክርስቲያን የደን ማዕከል ብለው የሚጠሯት ሰዎች የሚያዩት ምልክት አለ አንድ ቤተ ክርስቲያን ዘንድሮ ሲቋቋም አንድ ተራራ ወይም አንድ መስክ ላይ የሚቀጥለው ዙር ተገቢ የሆኑ ዛፎችን በቤተ ክርስቲያኑ ዙሪያ መስከል ነው መርሃ ግብሩ። ከ22ቱ ስነ ፍጥረት አንደኛው እጽዋት ናቸው። የሰው ልጅ አርብ በስላሴ አርአያና ምሳሌ የተፈጠረው የሰው ልጅ ከመምጣቱ በፊት ለሰው አስፈላጊ ናቸው ተብሎ የተፈጠሩት ፍጥረታት መካከል አንደኛው እጽዋት ናቸው። የእጽዋት መኖር ለሰው ልጅ መኖር ዋስትና ነው። አዳም በገነት እንዲኖር ገነት አስቀድማ በተክል ተጌጣ ነበር፣ ለአዳም ውብ እንድትሆን። አዳም ከእግዚአብሔር ቀጥሎ ንጉስ ነው፣ ንጉሰ ፍጥረት ነው አዳም። ለእሱ ምቹ እንድትሆን ገነት በእጽዋት ያማረች ተጌጠች ነበረ። ያቺ ገነት ከአዳም ከዛች ገነት ሲወጣ ለአዳም ምትክ የሆነችው ቤተክርስቲያን ናት። ቤተክርስቲያን ደግሞ በአጸዶች ምናለች ናት እንድትዋብ ይደረጋል። በዛች ቤተክርስቲያን ውስጥ አዳም እንደነበረ ሁሉ አሁንም በዛች ቤተክርስቲያን ውስጥ ክርስቶስ ማዕከላዊ ሆኖ አለ። በዚህ ምክንያት
ቅዱሳን አባቶች እናቶች ቅዱሳታንስ መናኞች በቤተ ክርስቲያን ዙሪያ አጸዱን ተደግፈው ምእመናን ይጸልዩበታል እግዚአብሔርን ያመሰግኑበታል። ክርስቶስ ማዕከላዊ ሆኖ ሲኖር በክርስቶስ በኩል ደግሞ ስውራን ቅዱሳን መላእክት ከሰማይ ከበህራያን ቅዱሳን ይመጣሉ እዛች አውድ ላይ ማለት ነው። እኛ የማናቸው ስውራን የሚያርፉት በዛች ባጸደ ቤተ ክርስቲያን ዙሪያ ነው። እነሱ ደግሞ ምን ይፈልጋሉ? ጸጥ ያለ ህይወት ይፈልጋሉ። በተለይ መናኞች ባጸዱ ጥላው ይፈልጋል። መናኞች ይህንን ዓለም የናቁ ሰዎች ቅጠለ በላ በረሀኞች ናቸው። በዛፉ በቅጠሉ ይጠቀማሉ፣ በጥላው ይጠቀማሉ። ስለዚህ ቤተ ክርስቲያን አጥር በአጸድ የከበረ ግርማ ሞገስ ያለው የቀደመውን የአዳምን በገነት ውስጥ የነበረውን ህይወት የሚያስታውስ ነው። በገነት ውስጥ አዳም ሲኖር እጽዋትን እንስሳት ወደ አዳም ይመጡና ጌታዬ አልበህ ጠጣን አርሰህ ብላን ይሉት ነበረ። አሁንም በቤተ ክርስቲያን ውስጥ ደን ሲሆን ስውራን ቅዱሳን ሲኖሩ እዛ ውስጥ የሚኖሩ እንስሳት ለእነኛ ለስውራን ቅዱሳን አገልጋዮች ይሆናሉ። ለምሳሌ የአባታችን አቡነ ሳሙኤል አንበሳዎች እንዲያ እንደሚያገለግሏቸው ከቦታ ቦታ እንደሚንቀሳቀሱ ልክ እንደ ፈረስና እንደ በቅሎ እንደሚገለግሉባቸው የታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ከግብጽ ወደ ኢትዮጵያ ሲመጡ በነብርና በአንበሳ ታጅበው እንደመጡ እሳቸው በሚኖርበት ገዳም ውስጥ የእሳቸውን ጸበለ እግር የእግራቸውን ትቢያ እየላሱ እንደሚቀመጡ። ስለዚህ ያ ገዳም በሙሉ ለምን ይሆናል? ለእንስሳት መኖሪያ ይሆናል። እንስሳቱ ደግሞ ለነዛ ለስውር ቅዱሳኑ አገልጋይ ይሆናሉ ማለት ነው። ባለፉት 30 ዓመታት በተደጋጋሚ ድርቅ ኢትዮጵያን ፈትኗታል እና በዚህ በሰሜን ወሎ በትግራይ ከባድ ድርቅ ደርሶ ስለነበር እርዳታ የሚለግሱ ነጮች ሲመጡ ያ ልማትና ክርስቲያናዊ ተራድኦ ኮሚሽን ውስጥ እሰራ ነበር። መንፈሳዊ ዘርፍ ኃላፊ ነበርኩ። ፈረንጆቹን እያነጋገርኩ በአውሮፕላን በሄሊኮፕተር አብሬ እየሄድኩኝ እየዞርኩ ለእርዳታ የሚገባቸውን ህዝቦች እንከባከብ ስለነበር በአውሮፕላን ስነድ ከአውራጃ ወደ አውራጃ ስንዘዋወር በየተራራው የጎረምሳ ጎፈሬ መስሎ ይታያል። ዛፉ፣ አጸዱ፣ ዋርካው፣ ኮሶው፣ ልምላሜው ያንን ያይና አባታችን ያ ምንድን ነው ያ ምንድን ነው ብሎ ይጠይቀኛል ፈረንጁ። ያማ እንዲህ ያለው ገዳም ነው እንዲህ ያለው ቤተ ክርስቲያን ነው ብዬ ስነግረው ብዙ አየ። ሌላው የጥርስ መሰቅሰቂያ ሳር የማይታይበት ልምላሜ፣ ቤተ ክርስቲያን ብቻ በአጸድ ተከባ ያያል። በኋላ ስንመለስ በዚህ ሀገር በኢትዮጵያ የደን ባለስልጣን መሆን የሚገባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት ብሎ ተናገረ ፈረንጁ። ቤተ ክርስቲያን ውስጥ ወይራ አለ፣ ጽድ አለ። እንደዚህ በቃ ለቤተ ክርስቲያኑ እንደ ከግርማ የሚሆኑ ተብሎ ብዙዎች አሉ። አሁን አንድ ሁለት ተጠቀስኩ እንጂ በጣም ብዙ የሚባሉ አሉ። እነኚህ ምክንያት አላቸው። እነኚህ ላይ ራሱ ብዙ የምናገኛቸው ነገሮች አሉ። ከወይራ ላይ ምን አይነት ልስጥ? አንድ ነገር ከወይራ ራሱ የወይራ ፍሬ እና የበትረ ሙሴ ፍሬን ሁለቱን አቀላቅለህ ብትሰጠው ለአስም በሽተኛ ያድናል። ሌላ ምንም ሳትጨምርበት ደረቅ ጥበብ ምንም ነገር ሳጨምርበት በማር ቢወስደው ይሄን ለሰባ ቀን ያህል ይሄን ያህል መፍትሄ። ወይራ ያን ያለው ቤተክርስቲያን ግቢ ውስጥ ነው ያለው። ጽድም የጽድም ፍሬ አለ ግቢ ውስጥ። የጽድ ፍሬ አሁን ለብዙ ነገሮች ነው የሚያገለግለው። መድኃኒነቱ ቢያንስ የጽድ ፍሬ ቢያንስ ከአንድ እስከ ሰባት አይነት ነገር ልነግር ሁሉ ይችላል። መፍትሄነት አለ። አሁን ምዕራቡ ዓለም የሚጠቀምባቸው እያንዳንዱ የህክምና እውቀቶች ከእኛ አባቶች የሄዱ ናቸው። መረጃችሁ ምንድን ነው? ጥንታዊ የሆኑት የህክምና መጽሐፍቶቻችን እንዳለ በምዕራቡ ዓለም ታላላቅ
የህክምና የጥናት ላብራቶሪዎች ውስጥ ስለሚገኙና ምርምር እየተደረገባቸው ስለሆነና እነሱም ስለማይክዱት ትልቁ ሚስጥር ያለው ቤተክርስቲያን ውስጥ ነው። በጣም ብዙ ጸዋቶች በተለይ ኢትዮጵያ ውስጥ እጅግ በጣም ብዙዎች አሉ። 666 ያክሉ የዛፍ አይነት የጸዋት አይነቶችን ለመድኃኒትነት እግዚአብሔር ለኖህ ገልጾለታል። እሱ ደግሞ ሲወርድ ሲጓረድ በኢትዮጵያውያን ጠበብቶች እጅ ይገኛል። ዘመናዊ መድኃኒት የምንላቸው መድኃኒቶች ከየትም የመጡ አይደሉም። ከዚሁ የተወሰዱና ወይም በስርቆሽ ወይ ደግሞ በመሸጥ ወይም በተለያየ መንገድ ሄደው ከተለያየ ሀገር ውስጥ በመሄድ ወደ ዘመናዊነት የቀየሩትና እንትን ያሉበት ነው። በ16ኛው ክፍለ ዘመን እንደተጻፈ የሚነገር ከሁለት ሜትር በላይ የሆነ ብራና የኢትዮጵያ የሕክምና የሜዲካል ሂስትሪዋን ነው የሚያሳየው ይባላል። 16 ሴንቸሪ ነው። መቼ እንደወጣ አይታወቅም። እሱ አሁን ምንድን ነው እሱ ለምሳሌ በሽታውን ይጽፋል። ጉንፋን ምናምን ብሎ በግዕዝ ነው የሚጽፈው። ምልክቶቹ ምን እንደሚያሳይ የበሽታው አይነት እንደዚህ በአንድ ገጽ ይጽፍና ከዛ መድኃኒቱ ምን እንደሆነ ከዛ የመድኃኒቱን ናሙና በጨርቅ ቋጥሮ እዛው ገጽ ላይ ያደረገ ሁለት ሜትር ከምናምን ትልቅ ነው። ይሄ ከኢትዮጵያ የዓለም የሜዲካል ሰዎች ይሄን አንብበው ነው ማአት መድኃኒት የሰሩት። ለእያንዳንዱ በሽታ ጽፎ ኢትዮጵያን የጻፉት አውሮፓ ውስጥ ነው ያለው። ይሄ ቅርስ የዘረፉትን መጽሐፍ በአሁኑ ሰዓት የግዕዝ ቋንቋ እየተማሩበት የወሰዱትን መጽሐፍ እያዩት እየተረጎሙት እውቀቱን ለዓለም ወይ ደግሞ እነሱ እየተፈላሰፉበትና እየሞከሩት ነው ያለው። ፈዋሽነቱን ሲያውቁ ደግሞ ምን አድርገውታል? አሁን በስነ ስርዓቱ እንደ ኢትዮጵያኖች እንግሊዝኛ እንደሚማሩት እነሱ ደግሞ ግዕዝ እንዲማሩ አድርገውታል። አገራቸው ላይ የሚገርሙ መጽሐፎች አሉ። እጸ ደብዳቤ ተብለው የተጻፉ የአጸ ደብዳቤ ቤተክርስቲያን ውስጥ እንዲያገባ ድሮ ጥንት አባቶች ይጠቀሙበት ይሰሩበት የነበረ ማንም ሌባ እንዳይቀማው ቤተክርስቲያን ውስጥ በክብር የተቀመጠ ማለት ነው። ግን ያንን እነሱ አውጥተው ግለሰብ እጅ ቢገባ ኖሮ ታሪኩም ይጠፋ ነበረ፣ መጽሐፉም አይኖርም ነበረ። ስለዚህ ከትውልድ ወደ ትውልድ እንዲተላለፍ ያደረጉት በቅርስነት በማስቀመጣቸው ሊመሰገኑ ይገባል የቤተክርስቲያን አባቶች። በቤተክርስቲያን ውስጥ ያሉ እጽዋት ሁሉንም አይነት የእጽዋት አይነት ይገኝባቸዋል በአብዛኛው። እና ለእጽዋት ለመድኃኒትነት እንደሚጠቀሙ ያው የታሪክ እንትኖች ያሳዩናል። በነገራችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለየትኛውም አይነት በሽታ መድኃኒት የለኝም አትልም፣ አላት። ተስቦ የሚባል በሽታ ነበረ። ተስቦ በሽታ ወይ ደግሞ የሆነ ነገር ነክቶህ ወይ ደግሞ እዛ ተስቦ አለበት ቤት ገብተህ በምትሄድ ሰዓት እያነካካው ሰፈሩን በሙሉ እንደ ወረርሽኝ የሚሄድ በሽታ ነው። ይህም በሽታ ተመሳሳይ ነው። በንክኪ በሆነ ምክንያት የሚሄድ በሽታ ነው። አሁን በአሁኑ ሰዓት ላይ እጅግ በጣም ምንም ሰው ንጹህ ነኝ ያለው ሰው በሆነ ምክንያት ይዘዋል። ያም ይሄ እንደ ተስቦ የሚያልፍ ነው። የአንድ ጊዜ ተስቦን አባቶቻችን ምን ያደርጉ ነበር መሰል፣ አንድ ሰው ይወስኑበታል እከሌ ይሙት ብለው፣ ከዛ በኋላ ለእሱ የሚዘጋጀው መድኃኒት ይዘጋጅና በሙሉ የዝን ቀበሌ ተብሎ እኔ እንደውም ከነስም ሁሉ ልጠቅራለህ እችላለሁ። ይህን ቀበሌ ተብሎ 260 ሰው ቤትን አንድ ሰው አንድ ቀን ዞሮ የረጨበት ቤት አውቃለሁ። 260 ሰው ውስጥ 8 ሰው ብቻ ነው የሞተው። ከሌላ ቀበሌ እዛው ተመሳሳይ 300 ምናምን ካለበት ቀበሌ ውስጥ ወደ 150 ሰው በተስቦ በሽታ ያለቀበት ጊዜ አለ። ያልተረጨበት ቤት ስለነበረ ማለት ነው። ስለዚህ አሁንም ይሄ አባቶች ይህንን የሚያደርጉበት የተስቦ አይነት ተመሳሳይ በሽታ ስለነበረ ይህንን ይጠርግልናል ያስወግድልናል ብለው ስለሚያምኑ ለዚህ ነው ይህን ያደረጉት። መድኃኒቱ አሁንም አለ። ሐኪሞቻችን የሚያዙት ምንድን ነው? ስፖርት ስራ፣ ተንቀሳቀስ፣ ወክ አድርግ፣ ለዚህ አትብላ፣ ምግብ ቀንስ፣ ይህን ምግብ ቀንስ ይላል። ይህንን አስቀድመን ስንመር በቤተክርስቲያን ስርዓት ውስጥ ግን በጣም በሚገርም ሁኔታ እናገኘዋለን። የጾም ስርዓት አለ። ሰው መቼ መመገብ እንዳለበት፣ ምን መመገብ እንዳለበት ከነፍስ ጠቀሜታው ባሻገር ለስጋው የተስተካከለ ቁመና እንዲኖረው ያደርገዋል። በጸሎት ውስጥ ስግደት አለው። ያ ስግደት የሚባለው ነገር ምንድን ነው? አሁን ስፖርት ስራ የሚባለው ነገር ማለት ነው። በእያንዳንዱ ጸሎት ውስጥ አስተብርኮ ስግደት አለው። በእያንዳንዱ ስርዓት ውስጥ ጾም ጸሎት አለ። እነኚህ በሙሉ ማለት ያንተን ሰውነት የሚያስተካክሉ ናቸው። ሜታቦሊክ የሚባለው ፊዚዮሎጂካል ሜታቦሊክ የሚባለው አይደለ? ውስጥ ላይ ያለውን ስርዓት የሚያስተካክሉ ናቸው። እና ሰው አፈር ነው አይደለ?
ሰው ካፈር የተፈጠረ አፈር ነው። አፈር ከበዛበት ውሃ ምን ያረጋል? ይቀጥናል አይደል? መቆም አይችልም። ፀሐይ ከበዛበትም አፍሪካ ስላል መሬት። የሰው ልጅም ልክ እንደዛ ነው። ምግብ ከበዛበት ውሃ ከበዛበት ልክ እንደዛ መቆም አይችልም። ነገር ግን በጣም ምግብ ካጣ ደግሞ ይደርቃል። ስለዚህ በተመጣጥኖ እንዲኖር ልክ እንደ መሬት አሁን መሬት የሁለት ወር የክረምት ሶስት ወር ለምሳሌ ከሰኔ ጀምሮ እስከ መስከረም ያለው ክረምት ሌላው 9 ወር በጋ አላት። ተመጣጥና ጸንታ እንድትኖር የሚያደርጋት ነው። ሙሉ በጋ ቢሆን ይደርቃል። ሙሉ ክረምት ቢሆን ደግሞ ለሰው ልጅ ለፍጥረት መኖሪያ መሆን አትችልም። ስለዚህ ቤተክርስቲያን የሰራችው የተወሰኑ ሰዓቶችን በጾም እንዲያሳልፍ የተወሰኑት ደግሞ እንዲሰግድ እንዲጸልይ ሲጸልይ ከረቂቁ መለኮታዊ ኃይል ጋር እንዲገናኝ ሲጾም ሲጸልይ ማለት ነው። ሲሰግድ ደግሞ አካሉ እንዲስተካከለለት ነው። ሲጾምም የሰውነት መጥዋት የተመገበው ምግብ አልቆ ተፈጭቶ አልቆ አዲስ ሲተካ እንዲስማማለት ነው። ስለዚህ በጣም በሚገርም ሁኔታ ተሰራ ነው ይስራት ማለት ነው። ብራና መጽሐፍ ላይ ተገኘ ድሮም ካንሰር ይላል የካንሰር መድኃኒት ብሎ ይላል። አሁን ለምሳሌ እንደው ካንሰር በጣም ቀላል ነው ለኔ በጣም ቀላል ነው። የሚገርም ነገር ዲስክ መንሸራተት ደግሞ ወይም የሚባለው በሽታ ወገብ ላይ ብቻ በማሰር የሚድን መድኃኒት ነው። ሁለት ሶስት የሆኑ እጾች ብቻ አድርገ ወገብ ላይ በማሰር ብቻ በ14ኛው ቀን ቆሞ ይሄዳል ሰው። ግን የዲስክ መንሸራተት ኦፕራሲዮን ተደርጎ ብዙ ነገር ወጪ ተደርጎ ሌላም ወጪ መሄደም በጣም ብዙ ነገሮች እንትን ብለህ ነው መድኃኒት ልታገኝለት የሚችለው ለዛም ላይገኝለት የሚችላል። ይሄ ግን 14 ቀን ባልሞላው ጊዜ ውስጥ ግን ከላይ ለዛም ወደ ሆድ ሳይገባ በምትወስደው ነገር በምታስረው ነገር ትድናለህ። የኢትዮጵያ ቤተክርስቲያን ግን የሰው ልጅ የተፈጠረ ብላ የምታውቀው ከሶስት ረቂቅ የነፍስ ባህሪያትና ከአራት ግዙፍ የስጋ ባህሪያት ነው የሰው ልጅ እንደተፈጠረ የምታውቀው እና የምታምነው ማለት ነው። ስለዚህ ለረቂቁ መንፈስ ለሚባለው ሐሳብ የስጋ የነፍስ ሐኪሞች አሏት። የሰው ልጅ የሚጨነቀው የሚጠበበው ተስፋ የሚቆርጠውም በረቂቅ ስሜቱ ነው። ያን ረቂቅ ስሜት የምታክምበት ሐኪሞቿ የአበነፍስ ስርዓተ ሲስተም ነው። አንድ ሰው እንግዲህ በዘመናዊ ሳይንስ እንመለከት በጨነቀው ጊዜ ወደ ሳይካትሪስት ይሄዳል አይደል? ወደ ሳይካትሪስት ሄዶ ሳይካትሪስት ኦፕኖ እንዲናገር እንዲያለቅስ በንባ እንዲወጣለት ይደረጋል አይደል? ያ ማለት ከውስጡ ያለው ነገር እንዲወጣለት ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ግን እሱን አስቀድሞ የተሰራ ነው። አንድ ሰው የኃጢአት ስሜት ሲሰማው ወደ ንስሐ አባቱ ሄዶ ከልቡ ያለው ነገር በሙሉ አንድም ሳያስቀር ሲናገር ይቀለዋል። ከዛ ካህኑ በተሰጠው ስልጣነ ክህነት መሰረት ቅጣት ይሰጠዋል። ያን ቅጣት ከጨረሰ በኋላ ጸሎተ ፍታት የሚባል አለ። እሱን ደግሞ እግዚአብሔር ይፍታ ሲል ንጹህ ይሆናል። ያ ሰው ወደ ነበረበት ጤንነት ማንነቱ ይመለሳል ማለት ነው። ያ ለብቻው ሲያወራ የነበረ ብዙ ነገር ሲጨናነቅ የነበረ በቃ መብላት መጠጣት መተኛት አቅቶት የነበረው ሰውዬ ኖርማል ሆኖ ታገኘዋለህ። በድርሳነ ሚካኤል ተመዝግቦ እንደምናገኘው በዓለም ላይ ያሉ በሽታዎች በሙሉ ከወደቁት መንፈስ የሚቀዳ ነው። የዛን ጊዜ በዓለም መላእክት ጊዜ በነበረው ክደት ዲያብሎስ ወይም ሳጥናኤል ካይምሮ ሰሊዳ ከልቡ ጓዳ አፍልቆ እኔ ፈጠርኳችሁ ባለበት ሰዓት ጦርነት ነበር። ከመላእክት በመላእክት ሽብር ነበር። ሐሰት ካፍልቆ ሲናገር እግዚአብሔር ፍርዱ ሰጠና አው አንተ ፈጣሪያችን ያሉት ወደ እንጦርጦስ ወረዱ። አይ ነው ወይስ አይደለም ያሉት ባየርና በመድር ሆነው ባየር ላይ ያሉተኝ ይሄ ሰውን አረፋ ያስደፈቁ የሚጥሉት ሲሆኑ በምድር ላይ ያሉት ደግሞ ሳል ጉንፋን በምድር ላይ ያለው በሽታ በሙሉ የወደቁት መልአክ ከዚያ የመጣ ነው ይላል ድርሳነ ሚካኤል ላይ የጥር ድርሳነ ሚካኤል ስናነብ ማለት ነው። እንደዚያም ስለሆነ ይህንን የሚያረጋግጥልን ምንድን ነው? ሁሉም በሽታ ቤተ ክርስቲያን ሄዶ ጸሎት ሲደረግበትና በጸበል ሲሆን ይድናል። ይህንን የሚያረጋግጥልን እሱ ነው። የትኛውም በሽታ ዓለምን ያስቸገረው ኤችአይቪ ዲ በጸበል ይድናል። ዓለምን ጠበብቶች ሳይንሶችን ያስቸገረው የካንሰር በሽታ በጸበል ይድናል። በጣም ብዙ ቀሶች በጣም ብዙ ጥበቦች አሉ።
ከቤተ ክርስቲያን ውጭ የሆነ የስነ ልቦና ፍልስፍና፣ ከቤተ ክርስቲያን ውጭ የሆነ የስነ ልቦና ሕክምና የለም ማለት እችላለሁ። መቶ በመቶ በእርግጥ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ስትመለከት ሙሉ የሰው ልጅ ከተፈጠረበት እስከ ዕለተ ሞቱ ድረስ ሙሉ ፓኬጅ አላት። ሙሉ ፓኬጅ አላት። የስጋ ደዌ እንዳይገጥመው፣ የነፍስ ደዌ እንዳይገጥመው፣ በሰርጉ ጊዜ ምን ማድረግ እንዳለበት፣ በሞቱ ጊዜ ምን ማድረግ ነው፣ ሁሉም እንትኖች ስርዓቶች አሏት። ኦባማ የአሜሪካ መሪ በነበረበት ሁለተኛው ዙር ላይ በሚመራበት ወቅት ላይ አንድ ፕሮጀክት በዋይት ሀውስ በኩል አጽድቀው ነበረ፣ ብሬን ኢኒሽቲቭ የሚባል። መሰረታዊ ነገር ምንድን ነው? አሜሪካ ሀያል ሀገር እንድትሆን ወይም ደግሞ ሀያልነቷን አስቀጥላ እንድትቀጥል ወጣቶቻችን ማሰብ መቻል አለባቸው፣ ሀሳብ ማፍለቅ መቻል አለባቸው። የአሜሪካ ተስፋ ሀሳብ ነው። አሁን እሱ ያለው ነው ማለት ሀሳብ ነው። ስለዚህ ወጣቶቻችን እንዲያስቡ ጤነኛ መሆን መቻል አለባቸው። አይምሯቸው ጤነኛ መሆን መቻል አለባቸው። ስለዚህ አይምሯቸው ጤነኛ እንዲሆኑ ከአይምሮ ጋር ለተያያዙ ችግሮች ደግሞ መፍትሄ መስጠት መቻል አለብን፣ ወይም ደግሞ ለአይምሮ ህመሞች መፍትሄ መስጠት መቻል አለብን። ለምሳሌ አሜሪካኖች በብዛት ከሚሰቃዩባቸው በሽታዎች አንዱ ድብርት ነው፣ ወይም ዲፕሬሽን የምንለው ነገር ማለት ነው። አብዛኞቹ ወጣቶቻቸው በዲፕሬሽን ውስጥ ይሰቃያሉ። ከ1999 እስከ 2017 ድረስ 33% ራስን የማጥፋት አዝማሚያ በአሜሪካ ታይቷል። በአሜሪካ ይህን ራስን የማጥፋት በሽታ ከአስረኛ ደረጃ ነው፣ በገዳይነቱ አስረኛ ደረጃ ነው። ከመቶ ሺህ ሰዎች 14ቱ ራሱን ያጠፋል። በአሜሪካ በዚህ እንትን ማለት መሰረት ማለት ነው። በ2017 ዓመተ ምህረት ብቻ 47,000 ሰው ራሱን አጥፍቷል። ይህንን ጨምቆ ያጥናት እንደሚያመለክተው በ11 ደቂቃ ውስጥ አንድ ሰው ራሱን ያጠፋል፣ በአሜሪካን ሀገር ውስጥ ማለት ነው። በዓለም አቀፍ በሲዲሲ ሪፖርት መሰረት ደግሞ 2017 ላይ ወጣ እንትን ነው 10.6 ሚሊዮን ራሳቸውን ለማጥፋት ሀሳብ ያላቸው ሰዎች ናቸው። ራሳቸውን ለማጥፋት ማለት ነው። 3.2 ሚሊዮን ራሳቸውን ለማጥፋት ፕላን ያደረጉ ያቅድ የነደፉ ያዘጋጁ ማለት ነው። በጣም የሚገርም ነው። 1.4 ሚሊዮን ራሳቸውን ለማጥፋት ሙከራ ያደረጉ የሚጨንቅ ነው ማለት ነው። ቁጥር ስናየው በዓለም አቀፍ ወርልድ ሄልዝ ኦርጋናይዜሽን ሪፖርት ደግሞ በየአመቱ 800 ሺህ ሰዎች ራሳቸውን ያጠፋሉ። በአለም ደረጃ 800 ሺህ ሰዎች ማለት ነው። ይህ ማለት በ40 ሰከንድ አንድ ሰው ራሱን ያጠፋል ማለት ነው። በ40 ሰከንድ ራሱን ያጠፋል። ይሄ ራስን የማጥፋት በእድሜ ሲለካ ከ15 እስከ 24 የእድሜ ክልል ያሉ ሰዎች ራሳችን በማጥፋት የመጀመሪያውን ደረጃ ይዘው ይገኛሉ። በገዳይነቱ ሁለተኛ ነው ማለት ነው። በዓለም ወርልድ ሄልዝ ኦርጋናይዜሽን ጥናት ሪፖርት መሰረት ማለት እና ይህ የሚያሳይህ ዓለም ያላወቀው አንድ ትልቅ ምስጢር ቅድም ያልነው አለ። ይሄ ረቂቅ ዓለም የምንለው እኛ ማለት ነው። በኢትዮጵያ የሚታወቅ ረቂቅ ዓለም የሚባለው እሱን ዓለም አላወቀው። ሰዎች ያኛው እንደሚፈልጉ የሚረዳቸው ሰው የለህም ማለት ነው። ይህን ቁጥር ወደ ኢትዮጵያ ስታመጣው ግን በጣም ከዚህ ግባ የማይባል ኢንሲግኒፊካንት ሆኖ ታገኘዋለህ። ራሱን አጥፍቷል የምትለው ሰው በአመት በሁለት አመት ልሰማ አንድ እንኳን ልሰማ ብትችል ነው እንጂ እዚያ ውጭ አታገኝ። ሰዎችን በስነ አእምሯቸው የተረጋጉ እንዲሆኑ ተብሎ ከሚመከሩ ነገሮች መካከል አንዱ ምንድን ነው? አሁን ላይ ሜዲቴሽን አይደለ? በቃ ምዕራቡ ዓለም ይነግረን ሜዲቴት አድርጉ፣ ሜዲቴት አድርጉ ምናምን ነው። እዚህም አዲስ አበባ ላይ እያየን ነው፣ ሜዲቴሽን እናስተምራለን ወይም ተመስጦ የምንለው ነገር ማለት ነው። ስለዚህ ራሳችንን ሰላማዊ ወደሆነ ነገር ለመክተት መንፈሳችንን ለማረጋጋት ተመስጦ ጥሩ ነው ነው እያሉ ያሉት። ተመስጦን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አላስተማረችም ወይ? የግድ ቡዲዝም እና ሂንዱይዝም ውስጥ ያሉትን ፍልስፍናዎች ነው ወይ መከተል ያለብን? ነው ቤተክርስቲያን የራሱ የሆነ የተመስጦ ስርዓት አላት። ቅዳሴ እኮ ትልቅ የተመስጦ ስርዓት እኮ ነው፣ ካወቅንበት ማለት ነው። የቅዳሴ ዋነኛውና ትልቁ መሰረታዊ ነገር እንግዲህ ስጋና ደግሞ ማለት እዛ ጋር ከመድረሳችን በፊት ልንደርስበት የሚገባ መንፈሳዊ ተመስጦ አለ። አካላችን መድከም አለበት፣ ነፍሳችን መጎልበት መቻል አለባት።
ስለዚህ አካላችን ደግሞ ለካውን ዮጋ ላይ ምን ዮጋን ስታጠና ዮጋ ላይ መታያቸው ነገሮች አሉ። ኢቨን ካካል እንቅስቃሴ ጋር እንኳን ተያይዞ ያለው ለምንድን ነው እነዚያ አካል እንቅስቃሴዎች ያስፈልጉት ብለ ሰፊ ነገሮችን ማሳት ትችላለህ። ለምንድን ነው ቅዳሴ ላይ 3 ሰዓት እንድንቆም የሚፈልገው? እጃችንን አመሳቅለን ሳንደገፍ ቀጥ ብለን እንድንቆም የሚፈልገው ለምንድን ነው? ለምንድን ነው ምን ሳግደው? አብዛኞቹ እነዛ የሚጸለዩ ጸሎቶች ዜማዎች እኮ እኛን ወደ ተመስጦ አርያምን እንድንመለከት በመናት የሚያደርጉን ነገሮች ናቸው። እና ቤተክርስቲያን ውስጥ ካጠና ነው ካወቅ ነው በጣም ብዙ የስነ ልቦና የስነ አእምሮ ሀብቶች አሉ። በጣም ብዙ እውቀቶች፣ በጣም ብዙ ጥበቦች አሉ። ከቤተክርስቲያን ውጭ የሆነ የስነ ልቦና ፍልስፍና፣ ከቤተክርስቲያን ውጭ የሆነ የስነ ልቦና ሕክምና የለም።